አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች ወያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እነሆ ዛሬ የምንገኘው በሃላባ ዞን በዌራ ወረዳ በአቡኪቾ ከተማ ነው። እዚህ የተገኘንበት ምክንያት ደግሞ በኡስታዝ አቡ ሀይደር አማካኝነት እንደሚታወቀው እናንተውኑ በማስተባበር ከእናንተው በተገኙ ወጪዎች ይህን የሀጂ አህመድዲን ሼክ ኡስማን መስጂድ ተገንብቶ ዛሬ ለምረቃ በቅቷል። እዚህ ያለው የምረቃ መርሃ ግብር ምን ይመስላል የሚለውን ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። ከሁሉ በፊት ከጅማሬው ጀምሮ ከሀሳቡ ማመንጨት እስካሁን ድረስ የበላይ ጠባቂ ተቆጣጣሪ በመሆን ለረዳን መስጂዱ እዚህ ደረጃ እንዲደርስ ተውፊቁ ላልተለየን ለዓለማቱ ጌታ አላህ ስፍር ቁጥር የሌለው ምስጋና ለእሱ ይገባው። አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው ዛሬ የተገኘ ነው በሃላባ ዞን ዌራ ወረዳ በአቡኪቾ ከተማ ነው። እዚህ ደግሞ የተገኘንበት ምክንያት ኡስታዝ አቡ ሀይደር አማካኝነትና እንዲሁም በአንተ አስተባባሪነት ይህንን መስጂድ ግንባታው ተጠናቆ ዛሬ ላይ እዚህ ጋር ደርሰናል። የመስጂዱንም ስያሜ በሀጂ አህመድዲን ሼክ ኡስማን ስም ሰይማችኋል። እስቲ ስለዚህ ነገር እና መስጂዱ አሁን ለዚህ ለበቃበት ሂደት ያለውን ነገር የተሰማህን ስሜት አጋራን። እኔ አልሐምዱሊላህ በመጀመሪያ ደረጃ ለዓለማቱ ጌታ ለረብል ዓለሚን ምስጋና ይገባው። እኛ እዚህ ቦታ ላይ ያው ወደ 6-7 ወር አካባቢ ቆይተናል ይህንን መስጂድ በመገንባት በኡስታዝ አቡ ሀይደር አማካኝነት። በእርግጥ ያው ብዙ ስራዎችንም ሰርተዋል። በእርግጥ ይህንን እኔ አጋጣሚ አግኝቻለሁ፣ ለራሴ በጣም ሳትስፋይ የሚያደርግ ነገር ትልቅ አጋጣሚ አግኝቻለሁ ብዬ ነው የማስበው። እንግዲህ ኡስታዝ ዛሬ እዚህ የተገኘ ነው በዌራ ወረዳ በአቡኪቾ መስጂድ በኡስታዝ አቡ ሀይደር አማካኝነት የተመረቀ በስያሜውም በታላቁ አሊማችን ሼክ ሀጂ አህመድዲን ሼክ ኡስማን ስም ነው። የዛሬውን ይህንን የመስጊድ ምረቃ መርሃ ግብርን እንዴት አዩት? ፋይዳውስ ምንድን ነው ብለው ይላሉ? እስቲ አልሐምዱሊላህ ረብል ዓለሚን፣ ያው እዚህ ቦታ ላይ አላህ ሱብሓነሁ ወተዓላ ስላስገኘኝም መስጊዱ ለምርቃትም ስላበቃው አልሐምዱሊላህ ረብል ዓለሚን። ይህ መስጊድ ያው የሚሰራ በብዙ ልፋት ነው። ሰዎች ተቀባብለው በኢማናቸው ደረጃ ነው። ከራሳቸው ሰፈር አሳልፈው በሰው ሰፈር ሰው መስጊድ የሚሰራው ከኢማኑ ደረጃ ነው። እና ይህም መስጂድ እዚህ አካባቢ ለሰሩ እንቅስቃሴ ላደረጉ ለአቡ ሀይደር አላህ ኸይር ጀዛ ይክፈለው። በዚህም ብቻ አይደለም፣ በሃላባ ዙሪያ በከምባታም በሀዲያም ዞኖች ላይ ሌላም ጋ እኛ ማናውቀው አካባቢ ይኖራል። በዛም ለሚሰራው ነገር ኸይር ጀዛ አላህ ይክፈለው። የሰው ቀልቡ ኢማኑ እየጨመረ መሄድ የሚችለው አካባቢ ላይ መስጂድ ሲኖር ነው። ልጆቹ መቅረት የሚችሉት አሊም የሚወጣውም እንደዚሁም ጀማአ የሚሰገደውም ሁሌ ሰው መስጂድ ላይ መገኘት የሚችለው ኢማኑን ሳይረሳ የሚኖረው መስጂድ ሲኖር ነው። መስጂዱም ደግሞ አካባቢውንና ቦታውን የሚመጥን መስጂድ ሲሆን የበለጠ ያምራል። እና ይህንን መስጂድ ሰበብ ለሆኑ ሰዎች ተንቀሳቅሶ አቡ ሀይደር ከየትም አፈላልጎ እዚህ ጋር መስጂድ ያስፈልገዋል ብሎ ከስንት ኪሎ ሜትር መጥቶ የቦታውን ችግር አይቶ ተረድቶ እዚህ ቦታ ላይ መስጂድ ያስፈልጋል ብሎ ይህን እንቅስቃሴ አድርጎ ላሰራው ለአቡ ሀይደር ኸይር ጀዛ አላህ ይክፈለው። አካባቢውም ከተማ ቀመስ የሆነ ቦታ ስለሆነ አቡኪቾ ከተማ ተብሎ ነው የሚጠራውና ትንሽ ከከተማው ጋር የሚመጥን መስጊድ ይሰራልን ብለው ገበሬዎች፣ የአካባቢው ሰዎች ይህንን መሬት ወቅፍ አድርገዋል። ለእኛ በኃላፊነት ሰጡን። እናም አንድ አህለል ኸይር ወንድማችንን ከአዲስ አበባ እዚህ ድረስ ይዤው መጣሁኝ። ቦታውን አሳየሁት። ከጓደኞቼ ጋር ኢንሻአላህ እንሰራዋለን ብሎ ቃል ገብቶ ሄደ። በወቅቱ አልተሳካለትም ነበር፣ ወዲያው አልተጀመረም። ከዛ በኋላ ነው ድጋሚ የእሱን ጓደኞች አግኝቼ ሳናግራቸው ና እኛ መስጊድ አሉኝና የተወሰኑ ወንድም ሆነው ተሰብስበው ጠበቁኝ። የመስጊዱን አስፈላጊነት፣ ቦታው ሴንሴቲቭ ኤሪያ መሆኑን፣ ሌሎች የአክፍሮት ኃይላትም ይቋሙጥለታል፣ ስለዚህ ሙስሊሙ መስጊድ ያስፈልገዋል፣ ኡስታዝም ተቀጥሮ ዲኑን የሚያስተምረው ሰው ስለሚያስፈልገው መሰራት አለበት የሚለውን ሀሳብ አቅርቤላቸው አሳመንናቸው። እሺ፣ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ሌላ ለየት ያለ እንግዳ ይዤላችሁ ቀርቤ ያለውኝ የምንገኘው በሃላባ ዞን በዌራ ወረዳ አቡኪቾ ከተማ በታላቁ አሊም ኡስታዝ ሀጂ አህመድዲን ሼክ ኡስማን ስም ተሰይሞ ዛሬ ለምረቃ መርሃ ግብር በበቃው በአቡ ሀይደር አስተባባሪነት የተገነባው መስጂድ ምረቃ መርሃ ግብር ላይ ከካናዳ የመጣው ኡስታዝ ወንድማችንን መሐመድና እንዲሁም ደግሞ ኢንጂነር ከአዲስ አበባ አጅቦ መጥተዋል። እስቲ የዛሬውን ፕሮግራም እንዴት አገኙት ኢንጂነር?
ወላሂ ማሻአላ እኔ ማለት እንደዚህም አልጠብቅም ነበር። ያው ከዚህ ፍት አብዱራህማን የሚሰራው ስራ ላይ ከውስጥም ከጎንም ነበርና የበለጠ ደግሞ አቡ አይደርም ጋር እንደዚሁ እነሱ በደብ በሚስሩ ላይ እኛ በጣም ደስተኛ ይሄን ያህል ሙስሊም ይሄን ያህል ያለ ብዬ አልገመትም ነበር። ለምን ወደዚህ አካባቢ ሀላባ ላይ ወደዚህ ወደ ሀዲያ ዞን ቀጭጫል የሚባል ነገር ነው የሚሰራው። የበለጠ ዛሬ ደግሞ በጣም ለሀሩን ሚዲያም በጣም ብዙ ቦታ እንዳለኝ ከጎናቸውና የሚያስፈልግ ነገር ታዛዥ ነኝ ማለት ነው። ተክቢር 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 ጀዛከላሁ ኸይራ ወንድም አቡ ሙሐመድ ናይንቲቱ። አሁን ደግሞ እዚህ የዛሬው የምረቃ መርሃ ግብር ላይ ሌላ ታላቅ እንግዳ ይዤላችሁ ቀርብ ያለው እንግዳችን ከባህር ማዶ አቋርጠው እንደመጡ ነው መድረክ ላይ የሰማ ነው። ከካናዳ እንደመጡ ሰምተናል። መድረክ ላይ ኡስታዝ አቡ ሀይደር ሲጠራቸው አቡ መሐመድ 92 ሲል ነበረና እስቲ ስለ 92 የሚሆነ ነገር ይነግሩናል። እኔ እንግዳ ስለሆነብኝ ነው። በመጀመሪያ ከሷን ጀምር። ስለ ፍቃደኝነቱ ግን በመጀመሪያ ከልብ አመሰግናለሁ። ጀዛከላሁ ኸይር። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አወለን አላህን አመሰግናለሁ ይህንን እድል ሰጥቶኝ እድሜን ደግሞ አላህ ያጋራልኝ። አልሐምዱሊላህ ረብል ዓለሚን። ይህኛውን ደግሞ አላህ ሁሌም የምለምነው ምንድን ነው አላህ እኽላስ እንድሰጠኝ። አላህ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የለፉበትን ያንን ደግሞ እኛ ደግሞ የነሱን ሱና በመከተል የወላጆቻችን ሱና በመከተል እየባህር ዳሩ እየዞርን በምንችለው ያህል ይህንን እንግዲህ ዳዕዋ ለማድረግ ጥረት ነው የምናደርገው። ግን እንደ ሙስሊም እንደ አንድ ሙስሊም እንደ አቡ መሐመድ ምንም አልሰራሁኝም እላለሁ። ግን ለመስራት ፍላጎት አለኝ። አላህን ሁሌ እለምናለሁ እኽላሱን ሰጠኝና እንዲያቃልልልኝ እንዲረዳኝ ደግሞ። በመቀጠል እንግዲህ ስለ አቡ መሐመድ 92 የባልቶክ ጉዳይ ነው። ባልቶክ ማሻአላ ብዙ ኡስታዶች ነበሩ፣ አላህ ይርሐማቸው። በጣም መወዳቸው ኡስታዴ ሼክ ኢብራሂም ሲራጅ አቡ መሐመድ 39 ናቸው፣ 39። እኔ ደግሞ እሳቸው እኔ ቁርአን ቀርቼ እሳቸው ቁርአን ተፍሲር ያደርጋሉ። አንዳንድ ጊዜ አቡ መሐመድ ብሎ ኡስታድ መሐመድ ብሎ እንግዲህ እኔን ፈትዋ ይጠይቁኛል። እኔ ግን ደረሳ ነኝ፣ ዓሊም አይደለሁኝም። በኋላ እኔ እላቸዋለሁ፣ ምን እላቸዋለሁ፣ ኡስታድ አቡ መሐመድ 92 ነው እሱ ይላሉ። እና ስሜ በዛ ኡስታድ 92 ደግሞ ሴፕተምበር 92 ነው ካናዳ የገባሁኝ። በዛ የተያዘ ነው፣ በዛ የተያዘ አንድ። ሁለተኛው ደግሞ ለኡማው ኢዚ እንናድርግ በይነ ጣሊብ ወልሙደርስ በይነ ሼክ ወደረሰ ሼኼ አላህ ይርሐማቸው የጀነት በላቸውና አቡ መሐመድ 39 ናቸው። እኔ ደግሞ አቡ መሐመድ 92 ነኝ። ብዙ ጊዜ ፈትዋ ስጠይቁኝ ተሳሳታችሁ፣ ይሄ አቡ መሐመድ 92 ነው ይላቸዋል፣ 39 አይደለም። እና በዛ ነው የተያዘው። ያው በዛ እንግዲህ እነ ኡስታድ አቡበከር አህመድ፣ እነ በድር ሁሴን፣ ሼክ መሐመድ ዜን፣ ዶክተር መሐመድ ሐሚድ፣ ብዙ ዶክተሮች ናሉ። በጣም ባልቶክ እንዳው ማንነታችን ያወቅንበት ነው። ድንን ደግሞ የተስፋፋምንና ዲናችን ራሱ ወደ ባህር ዳር የደረሰው በባልቶክ ምክንያት ነው። ባልቶክ ጀማ እስካሁን ድረስ አሁን መሐመድ ኡስታዝ ሀይደር አስታውሰኝ፣ የባልቶክ ጀማ እውነት ለአላህ የተዋደዱ እስካሁን ድረስ ደግሞ እላቃችን በጣም ምን ይላለው እንግዲህ እና ህስትሪ ነው። አልሐምዱሊላህ ረብል ዓለሚን የህስትሪን ይዘን ነው እንግዲህ እስካሁን ድረስ ያለን እላቃ ያለን ሪሌሽንሽፕ እንደ ቤተሰብ ነን። አልሐምዱሊላህ ረብል ዓለሚን። ይህ ነው እንግዲህ አቡ መሐመድ 92 ማለት። ከዛ ነው ዳዕዋውም የጀመረው። ከዛ ነው እንግዲህ ዑለማዎቹ ጋር በመተዋወቅ ያለውን ሀገራችንን ችግር ከነሱ ለምሳሌ ኡስታድ መሐመድ ፈረጅ አላህ እድሜው ያርዝምኝና እሳቸው ነው ዳዕዋ ወደ ኬንያ አካባቢ ወደ ድንበር አካባቢ የቲሞችን በማገዝ እነዚህ ጨለማ ላይ ያሉትን ወንድሞቻችንን በመርዳት ከእሳቸው ጋር ነው የጀመርነው። አልሐምዱሊላህ በዛን ጊዜ የጀመርነው አንዱ ፍሬ እነ ብላል ማይዶ ነው ፍሬው። አልሐምዱሊላህ ረብል ዓለሚን። መን ጀደ ወጀድ ወመን ዘራ ሐሰድ። አንተ አንድ ነገር ሆነ ብለህ ስትይዘው በተለይ በተለይ አላህን ለምነህ እኽላስን እንደስጥህ ብለህ ነቢዩ ያሉ ሰለላሁ ዐለይሂ ወሰለም ኩልኩም ራዕን ወኩልኩም መስዑል ረዕየቲ ነው አሉ። አረኒ አን ረዕየቲ እያንዳንዱ ሙስሊም ላኢላሃ ኢለላህ ሙሰልምል
መስኡልያ አለበት ሪስፖንሲቢሊቲ አለበት ይሄንን ዳዕዋውን በሚችለው ያቺ ቢስሚላህ الرحمن الرحيم ቁል ወላሁ احد الله الصمد لم يلد ولم يولد ولم يكن له كفوا احد ትርጉማን ካወካት ያችን ለሌላው ማድረስ ግዴታው ነባል አለበለዚያ ይሄ ነገር ግን ትጠይቀባታለህ ይሄን ማለት እንግዲህ አላህ ያግዘን እናንተም በዱዓ እንዳትረሱን የዛ በዛ እንጥላቅ ነው እንግዲህ አላህ ይጣብቀን ከኢሳት ቂጣት ሙእሚን ሙእሚናቱን ያስገባው ጀነት የጀነት ነው ብሎ እንዱሁም ያሳት መናገር ክልክል ነው በደም ይወቁት በነብዩ ሐዲስ የተናገረውን መናገር ይቻላል የጀነት ያሳቱን በአሽራፍ አልቀልቁ ካልቁ በነብዩ መሐመድ ሰላትና ሰላም በሳቸው ላይ ይውረድ እንኳን ደረሰን ለወሮች ሐላቃ ቀኑን ደርሶልናል ታይታለች ጨረቃ ይሄ ነሽ ወንድም አንተም ንቃ ለሌለው በመስጠት ማብዛት ነው ሰደቃ አለም ነጅዓል الارض مهادا والجبال اوتادا فان معناها الذي عليه دلت يقينا وحدت عليه ان ليس بالحق اليه يعبد الا الاله الواحد المتفرد እንግዲህ እንደምትመለከቱት የዚህ የሐጂ አህመድ ዲን ሼክ ኡስማን መስጂድ በሳቸው ስም ተሰይሞ በኡስታዝ አቡ ሐይደር አማካኝነት የተገነባው ይህ የወንዶቹ ክፍለ መስጂድ እጅግ ያማረና ውብ መስጂድ ነው የኡነት ለመናገር ይሄንን መስጂድ ወላሂ በገጠር ደረጃ ይሄ አዲስ አበባ ከተማ በርግጥ ከተማነት ሲያሚ ያገኘ በቅርብ ነው እንደሚታወቀው ይሄን የመሰለ ያማረ ውብ መስጂድን ማየት በመቻላችን እኛም እጅግ በጣም ደስ ብለናል እዚህ ከኸይር ስራ ላይ ተሳተፋችሁ ወንድሞች ይሄንን ደሞ አስተባብሮ ያሰራው ኡስታዝ አቡ ሐይደር እንዲሁም ከኡስታዝ አቡ ሐይደር ጎን ሆኖ ደሞ ሲያሳልጥ የነበረው ሱልጣንንም ጭምር አላህ ኸይር ጀዛይ ክፍላቸው ይያልን የዚህን መስጂድ ገጽታ በዚህ መልኩ ማየት በመቻላችን አልহামዱሊላሂ ረቢል ዓለሚን والله በጣም ያምራል ጣሪያው ተነጠፈው ንጣፍ ጥራቱ እጅግ ላይን የሚማርክ ነው አልহামዱሊላሂ ይህ መስጂድ ለ 1445ኛው ዓመተ ሂጅራ የረመዳን ወር ያው የዚህ አከባቢ ጀማአ ይሰግድበታል ተሐጁድ ተሐዊ ኢንሻአላህ እዚ ይሰገድበታል በዚህ መልኩ ውብ ሆኖ አግኝተናል አልহামዱሊላህ በጣም ያማረ ነው ይሄ የወንዶቹ ክፍል ነው እስቲ ደግሞ የሴቶቹን ክፍል ደግሞ እንኒ ኢንሻአላህ ተከተሉኝ ከዛ በፊት ግን እዚህ የተሰሩ ነገሮች ለሴቱም ለወንዱም አቻ የሆኑ ነገሮች ተሰርተዋል የሴት ሽንት ቤት አለው ራሱን ችሎ የሴት መስጂድ አለው የሴት ውዱእ ማድረጊያ አለው የሴቶች መጫወቻ ሽክርክሪት ጅዋጅዌ ልጆች ከቁርአን ቤት እንዳይርቁ ልጆችን ወደ ቁርአን ማቀፍ የሚችልባቸው ዘዴዎች ተፈጥረው እየተሰርቷል ለወንዶችም በዛ ልክ ተዘጋጅቷል እግር ኳስ ሜዳ እየሰራንላቸው ነው ሽንት ቤት አለው ውዱእ ሁሉ ነገርም አለው ሰላሙ አለይኩም እንግዲህ ይህ የምትመለከቱት ክፍል ደግሞ ለሴቶች በዚህ መልኩ ሬዲ የሆነበት ነው ያየን ያለነው ወላሂ በጣም ደስ ይላል ማሻአላህ ነው በጣም እጅግ ያማረ ውብ ነው የሴቶች ክፍል በዚህ ያህል ተሰርቶ ተነጥፎ ሁሉ ነገሩ አልቆ ሬዲ ነው አሁን በዚህ ሰዓት ላይ እጅግ በጣም የሚያምር ነው ማሻአላህ ተነጥፏል ጣሪያው ኮርኒሱ ቻኩ ጂፕሰኑ ምን ሁሉ ነገር አልቆለታል እንግዲህ ዛሬ የጁማአ ሰላት ይሰገድበታል በሮቹ ተከፍቷሉ እጅግ በጣም በጣም ደስ የሚል እና ማራኪ ውብ የሆነ መስጂድ ነው ማሻአላ እንግዲህ ይሄ መስጂድ ለረጂም ጊዜ በፋይናንስ ትረስ ይቆራረጥ ነበር ኡስታዝ አቡ ሐይደር እናንተውኑ ያው በተደጋጋሚ በማስቸገር በማስተዋወስ ይህንን መስጂድ ግንባታው ተጠናቆ ለዛሬው ምረቃ መርሃ ግብር እንዲበቃ አድርጓል አላህ ኸይር ጀዛ ይክፈለው ማለት እንወዳለን ማሻአላህ የሴቶቹ ክፍሉ በዚህ ያክል ውብ ነው ማሻአላህ ይህ መስጂድ እንደሚታየው በናዝሬት አዲስ አበባ ድርደዋ ተላልክ ከተሞች ላይ የሚሰራ መስጂድ ነው እዚህ ገጠር ከተማ ላይ አልহামዱሊላህ ረብል ዓለሚን መጥቶ የተቀመጠው አጥሩም ጭምር ከግንብ የተገነባለት መስጂድ ኮርኒሱም ምንጣፉም ቁርአን መደርደሪያ ተደርጎ ቁርአኖችም ሁሉ ነገር ተሟልቶለት ነው መስጂዱ የተሰራው እና ሁሉ ነገር የተሟላ ኒዕማ ለአቡ ሐይደርና እሱ ሰበለ እሱ ቀስቀሷቸው መስጂድ ለሰሩ ወንድሞቻችንም ለሰሩ እህቶቻችንም በዚህ መስጂድ ላይ ሰበብ ሆኖ የተንቀሳቀሰ ሁሉ ኸይር ጀዛ የዱንያ አኺራም ኒዕማ አላህ አማልቶ ይስጣቸው በየበረሰዱ አደርጋለሁ
እና የመጀመሪያውን ዙር 4.2 ሚሊዮን ኋላ ላይ ያው ዘግይተው 300 ሺህ ያስገብተዋል። በድምሩ 4.5 ሚሊዮን አካባቢ እንዳስገቡ ከዚህ በላይ መቀጠል እንደማይችሉ ነገሩን። መጀመሪያም የነየትነውን ሰጥተናል። የቀረውን አሉን ኸይሮች ይሳተፉበት አሉን። ከዛ ጉዳዩን እኔና እሱ ተማክረን ያው መስጊዱ አንዴ ተጀምሯል። እንደውም እኛ ሙሉ ተስፋ አድርገን ስለነበር ስራውን አፍጥነናል። እዳ ውስጥ ነው የምንገባው ማለት ነው ኋላ ክፍያ ላይ። ያ እንዳይሆን ወደ ተለያዩ ሙስሊም ወንድሞችና እህቶች በሶሻል ሚዲያ ለሚገኙት ማድረግ አለብናልና ወደ ፌስቡክ፣ ወደ ቲክቶክ፣ ወደዛ አወጣ ነው ጉዳዩን። አልሐምዱሊላህ በአገር ውስጥም በውጭ ያሉ ወንድምና እህቶችም አላሳፈሩንም፣ እነሱም አዋጡ ማለት ነው። በተለይ መጨረሻ ላይ ሊያልቅ አካባቢ ማለት ነው ሰሞኑን ወደ 1.5 ሚሊዮን ለማጠናቀቅና እዳችንን ለመክፈል ይቀራዋል በማለት በአንድ ዙም ፕሮግራም ላይ አሜሪካ በሚገኙ ሴቶች ጀማዓ በሲስተር ተቋዋና እንደዚሁም ወንድም በያ ወይም ኸሊል የሚባል የነሱም ግሩፕ ላይ ገብቼ አልሐምዱሊላህ ሙሉ የተባለው ብር ተዋጣ። አላሁ አክበር፣ አላሁ አክበር። ከዛ በኋላ ከእዳችንም አልፎ ለመስጊዱ ያወጣነው አጠቃላይ ወደ 13 ሚሊዮን ነው ከግቢው አጥር ጋራ ከመሳሰለው። ከዛም ተርፎ ኡስታዝ ለመቅጠር የሚሆን የተወሰነ ገንዘብም ስለተረፈን በጣም ደስ ብሎናል። አልሐምዱሊላህ ኢንሻአላህ። እንግዲህ ኢንጂነር በብዙ መንገድ ሙስሊሙንማ በተለያዩ መንገድ ያገዙ እንደሆነ ይታወቃል። እንደዚህ አይነት ፕሮግራም ላይ ደግሞ በመገኘታችሁ ደግሞ የተሰማችሁ ነገር ደግሞ እስቲ ያካፍሉን። መልክተም ለዚህ አካባቢ ማበረሰብ አስተላልፉ። ለዚህ ሰፈር እኔ በጣም ማህኑ አሁን ድጋሚም ተመልሼ መጥቼ የሆነ ያራሴን ነገር ይዤ ለማምጣት ዝግጁ ነኝ። ለምን ሳላስበው እንደ ስጦታ ነገር ራሱ ተሰጥቶኛል። ይሄ ነገር እንደዚህ ሲሰጡኝ ራሱ እኔ በጣም ነው ያው መቆ ላለኝ እንትን ከልቤ ነው የሚያመሰግነው ማለት ወላሂ። እሺ ያው ኢንጂነር ብዙ ማውራት አይወዱም፣ በግድ ነው ያሶራ ናቸው፣ የስራ ሰው ናቸው። ወሬውን እናንተ አውሩት እኛ ማውራት አንችልም ነው እያሉኝ ያሉት። እንግዲህ እኔ ዛሬ ወደዚህ በመጣሁት ነገር እጅግ በጣም ተደምሚያለሁ። የአላባ ህዝብ አቀባበሉ እንግዳ ተቀባይነቱን በተግባር አሳይቶኛል፣ ስጦታም ጭምር አበርክቶልናል። ስለዚህ ሀሩን ሚዲያን ሁላችሁም ደግፉ፣ ከሀሩን ሚዲያ ጎን ነው ያለነው፣ አላህ ከእናንተ ጋር ይሁን የሚል መልእክት ነው ያስተላለፉትና ይህ አካባቢ እንደሚታወቀው ሀዲያ፣ ከምባታ እንዲሁም ደግሞ ይሄ ሀላባ ድንበር ላይ ያለው አካባቢ ሙስሊሙ ትንሽ ተዳክሟል የሚል ስጋት ነበረኝ። ዛሬ ግን እዚህ ድንበር ላይ እዚህ ከተማ ላይ ያለየሁት የሙስሊሙ ተነሳሽነት፣ ነሻጣ፣ ጥንካሬ፣ ወኔው እጅግ አስደምሞኛል። ይህንን ነገር ደግሞ በብዛት ደረጃም ጭምር በዚህ ልክ አልጠበኩም የሚል ነገር ነበርና ያነሱት። ስለዚህ ይህንን አጠናክረን ማስተማር፣ ዳዕዋ ማድረግ፣ መድረሳዎችን መገንባት፣ መስጂዶችን መገንባት፣ ዳዕዋዎቹን አጠናክሮ መሄድ ከኛ ይጠበቃል። ይሄ የሁሉም ሙስሊም ወንድም ኡማ ኃላፊነትና ግዴታ ነው ለማለት ነው የፈለጉትና እኔ ያው ወክዬ ነው ያብራራሁት። ማውራቱን ለኔ ሰጥተውኝ ነው። ሹክረን፣ እንወዳቸዋለን። እሺ፣ ጀዘካላ ጀዘካላ። አላህ ይስጥልኝ። በጣም እናመሰግነው። ከጎናችሁ ነኝ እኔ። ምንም ነገር ማነው ያው ማስታወስ ብቻ ነው። እኛም ደግሞ ከዚህ በላይ የበለጠ እንድትሰሩ ነው የምንፈልገው። ለምን ሙስሊሙ ብር አለው፣ ገንዘብ አለው፣ ገንዘቡ አለው። ያንና የራሳችሁን አሁን ለምሳሌ የራሳችሁ ድርጅት ላይ ሰፖርት አሁን አዲስ የሆነ አኑር ሚዲያ ላይ የሆነ ነገር አስታውቆ ነበር። ያስፈሱ ላይ በጣም ተሳትፎ ሆኖ እንዲሰሩ ነው የምንለው። ማለት ሙስሊሙ አለው ገንዘቡን በአግባቡ እንዲጠቀም ማለት። ስለዚህ ያ ከተጠቀመው እናንተና ካሉት እናበረታታ ነው ይህ ነገር የሚሆነው ማለት። ሀዲያ ዞን ላይ ራሱ በጣም ሱልጣኔት ነበረው ማለት እና ሱልጣኔቱ ወደ ቦታ ለመመለስ ለመሳት ዝግጁ ነን ማለት ከጎናችሁ ለመሆን። እሺ፣ ሹክረን ኢንጂነር፣ ሹክረን። ለአላህ ብዬ መወዳችሁ ወንድም እህት ኡስታዶች ወሐይኩም በትሕየተ ልእስላም ተሕየቱ አህሉ ልጀና ወየ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሹክረን፣ በጣም ጥሩ ደስ የሚል ወደኋላ ብዙ ነገር አገኘን። እኛም ወደኋላ ወሰዱን። አላህ ይጠብቆት። አሁንም አላህ ካቲማችን ያሳምርልን። ዛሬ እዚህ የነበረውን ድባብ ይሄ መስጂድ፣ ይሄ የገጠር ከተማ ነው እንደሚታወቀው። እንደሚታወቀው ደግሞ በዚህ በኩል ይሄ ከከምባታ ዞን ድንበር ነው፣ የሀላባ መጨረሻው ነው። በዚህ አካባቢ ደግሞ የሚሽነሪና የአክፍሮት እንትኑ በጣም ሰፋ ያለና ትልቅ ስራ የሚጠይቅ ነው። እዚህ ያለውን ድባብ የዚህን መስጂድ ምረቃ መርሃ ግብር እንዴት አገኙት? አንደኛ አልሐምዱሊላህ ረብል ዓለሚን በጣም ደስ የሚል ነው እውነት። እኔ ከመጣሁበትና አሁን ይህንን ሳየው አልሐምዱሊላህ አልእስላም ሌይሰ ብኸይር አልእስላም ብኸይር ነው ይላሉ። አልሐምዱሊላህ በኒዕማን ያለ ነው። ግን ከማን ነው ከአዲስ አበባ ስንወጣ እስከ ምን አዲስ አበባ አለም ገና እስከ ምን ድረስ ጥያ ድረስ አንድ መስጊድ አጣን። የምንሰግድበት እንኳን ቆም የምንሰግድበት በጣም ያሳዝናል። አንድ መስጊድ አለመኖሩ ይሄ ድማ ደግሞ
እኛ ስራችን አልሰራንም ማለት ነው። ከዛም እጂ እንግዲህ ወደ አልሃባ ሲሄድ ወደ ሀዲያ ሲሄድ አንድ መስጊድ በአንድ መስጊድ አለች። ያቺ መስጊድ ደግሞ ባዶ ነች፣ ማንም አይሰግድባትም። ይህም ደግሞ የሚያሳየው እኛ ምን ማድረግ ይዘናል። ትላንት ማታ እዛ ነው ያደርኩት። ሳይ ሸባብ አለ፣ ወጣቶች አሉ፣ ምን የመሳሰሉ ወጣቶች ብረል የሆኑ ስማርት የሆኑ እነዚህ ወጣቶች ላይ መሰራት አለበት። አንድ እሱ፣ ሁለተኛ ደግሞ አባቶቻችን እዛ ያሉት በጣም ምንልሃለሁ፣ በቃ ምንላለሁ፣ በፉክክር ያደረ ቤት ሳይዘጋ ያደረ ትላለ ሰምቲንግ ላይክ ዲስ ኢን አማሪክ። እና እዛ ቦታ በጣም ነው ያሳዘኝ። ልክ እኔ ከዚህ በፊት ከወንድሜ ባህሩ አባስ የሃሩን ሚዲያ ሄጄ ሳይ አዲስ አበባ ወልቂጤ ሲሄድ አንድ መስጊድ አለች። ያቺ መስጊዷ ደግሞ ጎጆ ነገር ነች፣ እያፈረሰች ነች። እንደ ሜን ታይም ልጆቹ ወይ በዲን አልተማሩም፣ ወይ ትምህርት አልተማሩም። በጣም ያሳዝናል። ይሄ ሁለተኛ ሆነብኝ ማለት ነው። ያኛውን አልሐምዱሊላህ ረብል ዓለሚን እያጠናቀቅንም ነው፣ መስጊዱ እያጠናቀቅን አልሐምዱሊላህ ረብል ዓለሚን። ዋውንም አልሐምዱሊላህ። ሀዲያ ላይ መሰራት አለበት። ከሀዲያ ወደዛ ከምባታ ላይ መሰራት አለበት። ዘመቻ መውጣት አለበት። እኛ ሀቁን ይዘን ለምን እናፍራለን? ሀቁን ይዘን ምን እናፍራለን? ኦኬ በል ዋኒ ወለው አያ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ብዙ ነገር ይጠብቀናል። ይህንን ለመስራት ደግሞ አላህ ያግዘን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እና ቀጣይ ስራዎች ደግሞ እንደዚሁ ስለሚኖሩ ቀጣይ ስራዎችንም ህይወቱ እያለ አቡ ሀይደር ለኸይር ሰበብ መሆነው ህይወቱ እያለ በጣም ሳይሸመግል ብዙ ስራዎችን የሚሰራበትን እድል አላህ ይክፈትለትና ብዙ ሰው ብዙ ቦታዎችን ሄደን ለማስመረቅ ሄዶ ለማስመረቅ አጠናቆ ለማስመረቅ አላህ ያብቃው ብዬ ስለ አቡ ሀይደር ላለው። ቀጥሎ ያው ሱልጣን ናስር እንደዚሁ ከጎኑ ሆኖ አንድ ሰው ጥሩ ከጎኑ የሚቆምለት ሰው ከሌለ የጀመረውን መልካም ስራ ቦታ አያደርስም። ከጎኑ ጥሩ ሰው ከጎኑ ሲኖርለት የሚራሮጥለት የሚላላክለት የሚታዘዝለት ሰው ሲኖር ነው የሚያማክረው ሰው ሲኖር ነው ጥሩ ነገር ጀምሮ ሰው መጨረስ የሚችለው አንድ ነገር ጨርሶ መቀጠልም የሚችለው አካባቢው ላይ ጥሩ ሰው ሲኖር ነው። ስለዚህ እኛም አካባቢያችን ላይ ጥሩ ከጎኑ የሚቆምለትን ወንድማችንን ሱልጣንን አላህ ስለሰጠው አልሐምዱሊላህ ረብል ዓለሚን እንላለን። ቦታዎች ብዙ አሉ። አላባ ከተማ ላይ ቁሊቶ ከተማ፣ ጉባ፣ በሸኖ እንደዚሁም አቦክቾ እንደተሰራ ሁሉ አባ ቆሪቾ አለ፣ ሚቶዲጆ አለ። ብዙ ቦታዎች ላይ አልሐምዱሊላህ ክፍት ቦታዎች አሉ። ይህን ሁሉ ሰበብ የሚሆንበት አቅም አላህ ይስጠው። እንደሱ አይነቶችንም አላህ ያበርክትልን እላለሁ። ያለን ኦፖርቹኒቲ ደግሞ በእኛ ለሙስሊሙ ብሊቭ ሚ ኢትስ ጉድ ኦፖርቹኒቲ አሁን ያለ ነው። ግን እኛ መከፋፈሉን ጥለን ይሄ ሱፊ ነው ይሄ ምናምን ነው ማለትን ጥለን ታህት ረአየት ላኢላህ ኢለላህ ሱላ ተሳስረን ይህን እንድን ወደ ዳር እናስር እላለሁ። ይህ መልእክቴ ደግሞ ለላኢላህ የሚል ሰው በሙሉ ነው ይድረስ። እና እነዚህ ወንድሞቻችን እነዚህ ልጆቻችንን እናድናቸው ነው የምለው። በጣም ነው የሚያሳዝነው። በዛ ላይ መሰራት አለበት። እናንተ ደግሞ እንደ ሀሩን ሚዲያ ሲሪየስሊ በሁሉ ቦታ የምትገኙ ናችሁ። ምኞቴ ደግሞ አላህ ስብሓነ ወተዓላ እድሜ ሰጥቶኝ ሀሩን ሚዲያን እንደ ሲኤንኤን እንደ አልጀዚራ ሆኖ አላህ ያሳየን ብዬ አላህ ነው እለምናለሁ። ቴንክ ዩ ቨሪ ማች። በጣም አመሰግናቸዋለሁ። እንግዲህ በዚህ ላይ አቋርጠው ሹክረን። እኛም ከብዙ መንገድ አቋርጠው መጥተው እዚህ መርሃ ግብር ላይም ቆይተው መዋዚንም ነበሩ ዛሬ። በዛ ላይ ረዥም ሰዓት እዚህ ታድመዋል። ከዚህ ሰዓቶት እና ጊዜዎትን ሰውተው ይህን አስተያየት ለመስጠት ፈቃደኛ ስለሆኑ ባህሩ ሚዲያ ስም ከልብ እናመሰግናለን። አላህ ይጠብቃችሁ። አላህ ያሰብነውን ከይር ነገር ሁሉ ያሳካልን። ሰላሙ አለይኩም ወረህመቱላሂ። ወአለይኩም ሰላም። ሐያኩም አላህ ወባረከላህ። ኦሱ ቀረይ ሲሶን ሰላቴ ዘገ ሲሶን ደዋኔ ትግሴን ነው ጠባዩሳ ሄን ካይናም በጠባዩሳ እሳው ነው ጉማህን ቀፌን ነው ኪዮ አብሊ መና ከተሚ መና ባለ ስልጣናሃ አክላቁሰ ጉመን ካን ቀፈን ነው አክላቁሰ ነብይ አክላቅ ነብይ አክላቅ አለይሂ ሰላቱ ወሰላም። በአጋጣሚ የሆኖ ይህም መስጊድ መጀመሪያ የተወሰኑ ሰዎች ጀምረውት ነበረ። እነዛ ሰዎች በአጋጣሚ ያው አቁመው ኡስታዝ ወደ ህዝብ አውጥቶታል።
ከነዛ ሰዎች እጅ ከወጣ በኋላ ወደ ህዝብ ሄደ። ህዝቡ ደግሞ ጨርሶታል። ስለዚህ ስያሜ አልነበረውም። ኡስታዝ ስም አውጣለት ብሎ ሲለኝ ጥሩ አጋጣሚ አግኝቼ እኔ ነኝ ኡስታዝ ሀጂ አህመድ ዲንን በጣም ለአላባ ትልቅ ብርሃን የሆኑ አሊም ስለሆኑ የእሳቸውን ገድል ለማስቀመጥ በቃ አሰሩን የመጀመሪያ ለማለት ኡስታዝ ሀጂ አህመድ ዲን ኡስማን በሚል መስጂዱን እንዲሰየም በራሴ የተነሳሽነት ባነር አሰርቼ ኡስታዝም ፈቃደኛ ሆኖ አካባቢውን ሰው ሲጠይቅ እንደውም አንዱ ሊያለቅስ ነው የተነሳው። እጅግ በጣም ደስ ብሎት የእሳቸው አንድ የሆነ ነገራቸው እዚህ ላይ መቀመጡ እጅግ በጣም ደስተኛ ነን በሚል ስለዚህ ታሪካቸውም እንዳይጠፋ ማን ነው ኡስማን ሀጂ አህመድ ዲን ኡስማን ማን ነው ቢባል ማንም አካል መዘርዘር የሚችልባቸው ብዙ ቅርስ ስላላቸው ስለዚህ በሀጂ አህመድ ዲን ኡስማን ስም ይህን መስጊድ ሰይመነዋል ማለት ነው። ይህን መስጊድ ደግሞ ለየት ያለ አንጋፋ አባታችንን ሀጂ አህመድ ዲን ኡስታዛችን አባታችን ከሌላም ጋር መጥቶ ዑለማዎችን ያፈሩልን ኡስታዝ አላህ ኸይር ጀዛ አላህ ይክፈላቸው፣ የሰሩትን ጀዛ አላህ ይክፈላቸው፣ አላህ በጀነት አልፍርደው ሲበላቸው ይህን መስጂድ ደግሞ በሳቸው ስም መሰየሙ አንድ ትልቅ ከምናመሰግነው ምስጋና ይህንን ሰበብ ሆኖ ስሙ በኡስታዝ ሀጂ አህመድ ዲን ስም እንዲጠራ በተባለውም ኸይር ጀዛ አላህ ይክፈለው። ምክንያቱም የአባቶች ብዙ አባቶቻችን ታሪካቸው እየጠፋ ነው። በስማቸው የሚጠራ ነገር ባለመኖሩ ሰጥተው አስቀምጠው የሄዱት ንብረት በቦታ ባለመዋሉ ብዙ አባቶቻችን ስማቸው እየጠፋ ነበረ። አልሐምዱሊላህ የኡስታዝ ስም እንዳይጠፋ ላደረገ ወንድማችን ላደረጉ ወንድሞቻችን ሁሉ ስማቸው የመስማቸው ለመጥፋት ላለመጥፋት ሰበብ የሚሆን ኒዕማ ከኋላ አላህ ለነሱ የሚያስከትልላቸው ይላለሁኝ። ኸይር ጀዛ አላህ ይክፈላችሁ። እንደዚሁም ደግሞ እዚህ ጋር መተን ለመገኘት ሰበብ ይህን ለማስጨረስ ሰበብ ሆነ ሁሉ በያለበት ኸይር ጀዛ አላህ ይክፈለው ይላለሁኝ። እንግዲህ ከልብ እናመሰግናለን። የሀላባ ቁሊቶ ከተማ አስተዳደር የእስልምና ጉዳዮች ምክር ቤት ዋና ሰብሳቢ ሼህ አህመድ ሀሰን ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ። እኔም ይህን ለጋበዛችሁኝ እናንተ መታችሁ ለተከታተላችሁ አመሰግናለሁ። ማሻአላ እንግዲህ በተለያዩ ቦታዎች እንደዚህ አይነት በህዝብ ጅማሮ ወይም ደግሞ በፋይናንስ እጥረት ቆሞ ያሉ መስጂዶች አሉ። እነዚህ መስጂዶች እንዲጠናቀቁስ ምን መልእክት አስተላልፈ? ኢንሻአላ እኛ ከዚህ በኋላ ይቆማሉ ብለን የምናስባቸው መስጂዶች አይኖሩም በአላህ ፍቃድ። ሁለተኛ ደግሞ በአላባ ደረጃ አሊሞች ሆኖ የሞቱ ሰዎችን በእንደዚህ አይነት አጋጣሚ ለምሳሌ በባለቤትነት አንድ ሰው በራሱ ቢያሰራ የራሱን ስም ነው የሚጠቅሰው። ግን በህዝብ የተሰሩ መስጂዶች ካሉ እነ ሀጂ ናስር መሐመድ አሉ፣ እነ ሀጂ አህመድ አላዲ አሉ፣ ሌሎችን እነ ሀጂ ማህዲ ምናምን የሁሉንም ስም ኢንሻአላህ በህዝብ በተሰሩ መስጂዶች ስማቸውን እንተክላለን የሚል ልጅ አለኝ ውስጤ ላይ ኢንሻአላህ። ምክንያቱም እነሱ ለአላባ አሳልፎ አስቀምጦ ያለፉት ነገር ዘመን የማይሽረውና ታሪክ ሁሌም እያወሳው የሚኖር ነገር ስለሆነ ማን ነው እከሌ፣ ማን ነው ሀጂ መሐመድ ናስር፣ ማን ነው ሀጂ አህመድ ዲን፣ ማን ነው ሀጂ አህመድ አላዲ ሲባል ማንም ሰው አንስቶ የሚያወራ እንቁ የሆነ ሀብት አስቀምጦ ነው ይሉት ለአላባ። ስለዚህ እነዚህ ሰዎች ስማቸውን ኢንሻአላህ ከመስጊድ ግድግዳ ላይ ተለጥፎ የተኛውም እናያለን የሚል ተስፋ አለኝ። የሚቆሙ መስጊዶች ወደፊት አይኖሩም በአላህ ፍቃድ ኢንሻአላህ። ኢንሻአላህ አንተም ይህንን ከይር ስራ ላይ ሁሌም እናገኛለን። አሁን ደግሞ ያለፉ አሊሞቻችንንም ጭምር በማንሳት ታሪክ እንዲቀጥል የሚቀጥለው ጄኔሬሽን እንዲያውቃቸውም የነሱ ገድል ወይም እነሱን የሰሩትን ከይር ስራ ጭምር ለማስቀጠል እንደዚህ አይነት ነገሮችን ሀሳብ በማምጣትህ ጀዛኩሙላህ ኸይረን፣ አላህ ይጠብቃችሁ። ኢንሻአላህ ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም። እኔም በጣም አመሰግናለሁ። ዋና አላህ ኢክላሱን እስትቃማውን እንድስተኝ እናንተም ዱዓ እንድታደርጉ እንፈልጋለሁ። ጀዛኩሙላህ ኸይረን። አጋጣሚውን ስላገኘው እጅግ በጣም ደስ ብሎኛል። ይህን አጋጣሚ ለህዝብ ማወራበትን እንትን አጋጣሚ በመስጠታችሁ እኔም ትልቅ ክብር እንዲሰማኝ ጀዛኩሙላህ ኸይረን። ሹክራን ሻቢቢ። ሰላም አለይኩም። በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ እንግዲህ ዛሬ እንደተመለከታችሁት እጅግ ውብ ያማረ ቀን ነው። አልሐምዱሊላህ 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 ማለት ወዳለው ይህ በኡስታዝ በታላቁ አሊም በሀላባው ኡስታዛችን ሀጂ አህመድ ዲን ሼህ ኡስማን ስም ተሰይሞ ዛሬ ለምረቃ የበቃው ይህ ታላቅ መስጂድ ነው።
እንግዲህ እዚህ መስጂድ ጉዳይን ስናነሳ ፋይዳው በጣም ብዙ ነው። ይህ የባህላባ ዞን ዌራ ወረዳ በአቦክቾ ከተማ አርሾ ቀበሌ የሚባል ቦታ ላይ ነው የምንገኘው። ይህ ደግሞ የሀላባ ዞን ጫፍ ወደ ከምባታ ዞን ድንበር ላይ ነው የምንገኘው። እንደሚታወቀው ይህ አካባቢ ደግሞ በአክፍሮት ኃይላት ትልቅ የሚሽነሪ ስራዎች የሚሰሩበት ኤሪያ ነው። ይህንን ቦታ በጃሂልነት ወደ ሌላ ጋር የሚሄዱትን ለመመለስ በጃሂልነት የሄዱትንም ለማምጣት እንዳይሄዱም ለመከላከል ልጆችን ቁርአን ለማስቀራት ለማሰገድ ላሉ ሰዎች ዳዕዋ ለማድረግም ትልቅ ነው ፋይዳው ይህ መስጂድ ማለት ነው። ይህ መስጂድ ሲሰራ ያው ብዙ ቦታዎች ላይ እንደሚታወቀው ብዙ መስጂዶች ይገነባሉ። ዛሬ ግን እዚህ ከተማ ላይ የተገነባው መስጂድ ቅድም አስተያየት ሲሰጡንም እንደሰማችሁት ትልልቅ ከተማዎች ላይ የሚገነባ አይነት መስጂድ ነው። ዛሬ እዚህ ቦታ ላይ በተንጣለለ ሜዳ ላይ አጥሩን በግንብ እንደዚህ ባማረ መልኩ በሴራሚክና ብሎኬት በድንጋይ ተደርጎ በውብ በሆነ መልኩ የተገነባው የአላህ መስጂዶች በእርግጥ ሁሉም ውብ ናቸው እንደሚታወቀው። ሆኖም ግን የዚህ መስጂድ ለየት ብሎ በዚህን ያክል ወደ 13 ሚሊዮን ብር ገደማ ወጪ ተደርጎ እናንተን አህል ኸይር የሆናችሁ ሙስሊም ወንድም እህቶችን በማስተባበር እናንተ ፊት ቆሞ አቡ ሀይደር በጠየቀው መልኩ መሰረት እናንተም ሳታሳፍሩት ለአላህ ቤት ይህንን ገንብታችኋል። እናንተም ደግሞ አላሁ ስብሃነ ወተዓላ በአኬራ የጀነት ቤት እንደሚገነባላችሁ ቃል ተገብቶላችኋልና እጅግ በጣም ያማረ ደስ የሚል ፋይዳው ትልቅ የሆነ መስጂድ ነው። ዛሬ ልክ ይህ መስጂድ መረቃ መርሃ ግብር በሚካሄድበት ሰዓት አሁን ራሱ ማለት ነው ሁለት ወንድሞች ይህንን ነገር አይተው ሻሃዳ እያዙ ያሉበት ሁኔታ አለ። ይህ ጅማሮ ነው። እንደሚታወቀው ከዚህ ቀደም ዳምቦያ አካባቢ ላይ በተሰራ አንድ መስጂድ ላይ ማይክሮፎን ተገዝቶ በሄድንበት ሰዓት ላይ የሰማናቸው አንዳንድ የሚያሳዝኑ እንትኖች እንደነበሩ ታውቃላችሁ። የኛ ቤተ ክርስቲያኖች ወይም ደግሞ ቸርች የምንላቸው እንትን ማይክሮፎን ስፒከር አላቸው። እናንተ ግን ሙስሊም ነን ትላላችሁ። ማይክሮፎን እንኳን አዛን የምትሉበት ድምጻችሁ የምታሰሙበት የምትጸልዩበት ወይም ደግሞ ዱዓ የምታደርጉበት እንኳን የሌላችሁ ናችሁ። አንድ ላንድ አትተባበሩም ብለው ያሸማቁናል ብለው እንደነበር አንድ ፕሮግራም ወደ እናንተ ያደረስ ነው እናስታውሳለን። ዛሬ ግን ማይክሮፎኑ የተሟላ ደረጃውን የጠበቀ በግንብ አጥር ከተባበርን የማንሰራው የማንገነባው ነገር የለም የሚለውንም ጭምር ለነዛም ለዚህ አካባቢ ላሉ ሙስሊም ወንድሞችም ባይተዋር እንዳይሆኑ በሌሎች እንዳይዋጡ በጃሂሎች ተመርተው ወደ ሌላ መንገድ እንዳይሄዱ ለመመለስ ትልቅ ፋይዳ ያለው መስጂድ ነው። በዚህ መረቃ መርሃ ግብር ላይ ደስ የሚል ድባብና የአካባቢውም ሰው እጅግ በጣም ደስ በሚል ሁኔታ አቀባበሉን ደስታውን የሚገልጽበትን ሁኔታ ተመልክተናል። እኛም እዚህ ቦታ ላይ ሆነን ወደ እናንተ እያደረስን የነበረው ፕሮግራም ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።